ብዙ ነገር ሳላደርግ ብዙ ነገር አስቤ ገንዘቡን ማድረጉ አይቀር ማድረግ የምፈልገው ነገር ሳላደርገው አለፈኝ። ግን አላህ አላለውም፣ ችግር የለውም ብዬ ትቼዋለሁ እላቸዋለሁ። በነገራችን ላይ ማድረግ ያለባችሁን አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ደግሞ እንዲያው ሀዩ ምንሽ ነው ረመዳንን ታፍ ታፍ ማታሳየን ብላችሁኛል። በነገራችን ላይ ያው ውስጣችን ደስተኛ ስላልሆነ ምናምን ነው እንጂ ማላሳያችሁ ላይ አልሐምዱሊላህ። የረመዳን ዘንድሮ የተለየ ነገር ሆኖ ምናምን ነገር አይደለም። ያው አልሐምዱሊላህ ሁሉም ሰላም ነው፣ ታፍ ታፍም እንዳለ ነው። እንግዲህ የኑሮ ውድነት ለምትሉት ደግሞ ኑሮ ምኑ ላይ ሲወደድ ያያችሁት እላችኋለሁ። አልሐምዱሊላህ ግን ኑሮ ሲወደድ ነው እኛ ሰላም የምንኖረው። ግን ታውቃላችሁ ለምን? ሲረክስ ድሃ ይበላል፣ ሲወደድ ነው ድሃው የሚበላው። ስለዚህ እየበላን ነው እላችኋለሁ። እናም ደግሞ እንደዚህ ሚዲያ ላይ እንደዚህ የሚበላ ነገር አታውጪ ምናምን ምናምን ስለምትሉኝ እኔ የእናንተ ነው ምክርና የእናንተ ነው ሳይኮ ጠብቄ ነው የምሰራው በነገራችን ላይ ማለት ነው። እና ለዛ ነው ጓደኞች፣ እንጂ የሮመዳን ተፈታፍ ድባቡ እርግጥ ደስ ይላል። የሮመዳን ድባብ ምናምን ድሮ እንደዚህ አልነበረም። የአሁኑ ግን አሳንቡሳ የማይሰራበት ቤት የለ። በቃ እንዴት ልንገራችሁ እና ያው ቋንጣ ነው በነገራችን ላይ የማደርገው፣ እየዘለዘልኩኝ ነው ቋንጣ ነው የማደርገው። ቋንጣ ለምን ካላችሁ እንግዲህ ቋንጣ የማይወድ ሰው ሊኖር ይችላል። እኔ ግን እኔም አልወድም ነበር፣ ግን ታለው ግድ በውዴ ቋንጣ ነው የወደድኩበት ምክንያት ልንገራችሁ በዛ አጋጣሚ ማለት ነው። እርጥብ ስጋ ሁሌም ደስ ይላል ፍሪጅ ሲኖር ማለት ነው። እኔ ደግሞ ፍሪጅ በሰዓቱ የመጣሁ ጊዜ 2014 ላይ በ18,000 ብር ነበረ ያገኘሁት ማለት ነው። እንደመጣሁ ልገዛ ስል ምን ይሰራልሻል ደግሞ ለቲማቲም ማስቀመጫ ለቲማቲም እና ለቃሪያ ማስቀመጫ ነው ምን ይሰራልሻል አሉኝና በዛ አጋጣሚ ትውት አድርጌው ምጥት ይሄ እርጥብ ስጋ ይናፍቀኛል እላችኋለሁ። ቋንጣ ነው ይሰቀላል፣ አለቀ። የቋንጣ መብል ካለው ግድ በውዴ ያሳወቀኝ እላችኋለሁ። እና ቋንጣ እየዘለዘልኩ ነው። ፍሪጅ ቢኖር ግን ግልግል ነበረ። አንዴ ወደዛ ዱሉ ፍሪጅ ቢኖር ተገላገልኩ ነበር፣ ግን ፍሪጅ ስለሌለኝ ይህንንም ደግሞ የሆንኩት በራሴ ነው። ውድ ቦታ ያደረስኩት መግዛት በነበረብኝ ሰዓት ገንዘብ እያለኝ ማለቁ ላይ ቀር ገንዘቡ እንደዚህ ሁኝ እላችኋለሁኝ። መሽምቃና ሞላ ሲሉ የኢትዮጵያ ወንዶች አይወዱም። በነገራችን ላይ እጃቸው ላይ ያለው ልብስ የምታራግፉ የሚሰማንም የለም ማለት ነው። ቲማቲም ለማኖሪያ ነው የምልታኖሪበት የተለየ ነገር ምናምን ሲለኝ ተወው ቀርብዬ ትውታረኩት። ይሄው ብመጣ እርጥብ ስጋ ኑሮ እየቀጠለ እንኳን የሶስት አመቱን ቀርቶ አይደለም የቅዳሜ ኑሮ ባልገኝ እያለ ነው እላቸዋለሁኝ። እና እንደዚህ አድርጌ ስለዚህ ይሰቀልና አውላችኋለሁ። በጨው በምናምን ተደርጎ ነው የሚሰቀለው በነገራችን ላይ። እና ይሄን ይመስላል ጓደኞቼ። 40,000 ብር ሆኖ ፍሪጅ የዘለዘልኩ ነው። ወላሂ ምርጥ ነው፣ ምርጥ ስጋ አጥንቱ ነው። አሁን እንግዲህ መንፈቅፈቅ አልደረሰ ያው ለነገ ነው እንጂ። እሺ ተኛ። እና ይህን ይመስላላችኋለሁ ጓደኞቼ። መስራት ያለባችሁን ነገር ጊዜ አትስጡት፣ ይሆናል። ውስጣችሁን አዳምጡ ያልኩበት ቅድም በምክንያት ነው። ሰውን ከማዳመጥ ይልቅ እርግጥ ሰውን ማዳመጥ ግዴታ ነው፣ ግን ደግሞ ከሰው የበለጠ ውስጣችሁን አዳምጡ የምለው ለዛ ነው እላችኋለሁ ጓደኞችዬ። በብዙ ነገር ስላየሁት ነው ይሄን ልላችሁ የቻልኩት ማለት ነው። በብዙ ነገር አይቼዋለሁና ውስጣችሁን አዳምጡ የምለው ለዛ ነው ሀበይቢ። እኔም የዛ ጊዜ ብዙ ነገር ማድረግ በነበረብኝ ሰዓት ሳላረገው ስለቀረው ስለእኔም እንደዚህ ነው ብዬ ባልነግራችሁም፣ ማድረግ በነበረብኝ ሰዓት ብዙ ነገር ማድረግ ፈልግ ነበር በሰዓቱ። አልሐምዱሊላህ ወዲያውም ሊሰጠኝ እና
ብዙ ነገር ሳላደ ብዙ ነገር አስቤ ገንዘቡን ማድረጉ አይቀር ማድረግ የምፈልገው ነገር ሳላደረገው አለፈኝ። ግን አላህ አላለውም ችግር የለውም ብዬ ትቸዋለሁ እላቸዋለሁ። በነገራችን ላይ ማድረግ ያለባችሁን ውስን አድርጋችሁ ቶሎ ካላረጋችሁት ከባድ ነው እንጂ ቤቴ እንደዚህ ሰፍቶ እንኳን ፍሪጅ አይደለም ሌላም ነገር ይዝ ነበረ። ዝም ብዬ የማይረባውን ይህን ብጥስጥስ ልብስ ብጥስጥስ ነገር ከምገዛ ፍሪጅን ገዝቼ ኑሮ እያልኩ ፍሪጅንና ኩሽናዬን አዘጋጅቼ በነበር እያልኩ ራሴን ወቅሳለሁ እላችኋለሁ። በነገራችን ላይ አረብያ መጅልስ ቀብዲ ከፍዬ ነበር የዛን ሰዓት አረብያ መጅልሱም ሳይሳካ መቼም በቅ የጠመኝ አጋጣሚ እኔ ከመጣሁ ጀምሮ ችግር ነው በነገራችን ላይ ማለት ነው። እና አረብያ መጅልሴም ቀርቶ እንደገና አንድ ገና ወላሂ የሳሎኑ ምንጣፍ ለዚህ ላረገው ነበረ ለዚህ ለሴቶች ቤት ማለት ነው። ያንን ደግሞ አረብያ መጅልስ ላረገው ነበረ ሳሎኑ። እንግዲህ ቀደር አላህ ማሻ እሱ አላህ ቀደረው አላህ አላለውም ነበር። ቀብድ ከፍዬም ቢኒያም የሚባል ልጅ ነበርና አዲስ አበባ መርካቶ ነበርና ዩቱብ ላይ ያቀኛል እና እንደዚሁ በርካሽ ዋጋ ራሱ ሊሸጥልኝ የዛን ሰዓት 58,000 ብር አለኝ። 58,000 ብር ቀብድ ከፋይና ሂጂ። እኔ አሁን ብር የለኝም እንደነገርኳችሁ ብር የለኝም ምናምን ነገር ስለው ችግር የለውም 4,000 ብር ቀብድ ስጭኝ ችግር የለውም አለኝ ማለት ነው። መጋረጃው ምናምን በጣም ነው የሚያምረው የዛን ሰዓት እና ሁሉም ሳላረገው መጣሁኝ ሁሉንም ሁሉም ለእኔ አልነበረም ያ ነገር እና ፍሪጁን ማሰብኩት ሁሉንም ነገር ማለት ነው። ግን ታረጉታላችሁ። አላህ አላለውም አላህ አልቀደረውም። አልሐምዱሊላ ለኩል ሀል። እንደዛ ሁኛ ነው እርጥብ ስጋ ብፈልግ ዛሬ ወድጅ ሳይሆን በግዴ 40,000 ብር አልገዛም ስል 40,000 ብር ፍሪጅ የምገዛው የ40,000 ብር ምን ልዶልበት እያልኩኝ ራሴ ስቃለሁ አሁን ላይ እላችኋለሁ ጓደኞቼ። እና እዛ ሆናችሁ ማሟላት ያለባችሁን ነገር የተወሰነ ዝም ብላችሁ ይህን ኮተታ ኮተት ምናምን ነገር ሳይሆን የተወሰነ ለቤታችሁ የሚያስፈልገውን ነገር አድርጋችሁ ነው መምጣት ያለባችሁ። እዛ ሀገር ሁኑ ታየው እዛ ሀገር ይሆናል ይላል እዛ ሀገር ያለባል ማለት ነው። እና ያሳንፋችኋል። እንዲያመራችሁ ትቀራላችሁ። ምኞታችሁ ሳይሳካ ብራችሁም ማለቁን አይቀር ግን ያ ብር ማለቁ ስለማይቀር ይሆን አቋም ይዞ ቢያልቅ ነው የሚሻለው። እና አቋማችሁን ቶሎ ብላችሁ አሳኩ። ራሳችሁ ጋር እየመከራችሁ ሰው አንዳንዱም ሰው ሁለት አይነት ነው ሰው። አንዳንዱም ጥሩ ጥሩ ነገር የሚመክር አለ፣ አንዳንዱም ነገር ደግሞ ወደ መጥፎ እንትን የሚላችሁ ነገር አለ። እና ራሳችሁን አዳምጡ የምለው ለዛ ነው ጓደኞቼ ማለት ነው። እና ይህን ይመስላል እንግዲህ እና የሮመዳን ተፍታፋችን እንደቀጠለ ነው እላችኋለሁኝ። አልሐምዱሊላህ ለኩል ያህል እያልኩኝ ስጋ እየከታተፍኩ እያሰማምርኩ ነው ልጆችን አስተኝቼ። ሀይሩን ነገር ይሻለን ጾመው ከሚጠቀሙት ከዴጋ ግባሪያዎቹ አላህ ያድርገን። ጾማችንንም ተቀባይነት አላህ ትንበልልን። ጾማችንንም ሶላታችንንም አላህ ስብሃነ ወተዓላ ይቀበለን ይቀበላችሁ። የኔ እናቶች በአረብ ቤት የምትሰቃዩ እህቶች እና አላህ ይቀበላችሁ አላህ ይቀበለን። እንሻላ በያላችሁበት አላህ ስብሃነ ወተዓላ ይጠብቃችሁ ይጠብቀን። ይህን ይመስላል ማለት ነው እና ወዲያቸው ውስጥ የሚዞር ነው የማበላቸው እላቸዋለሁ። እንነባብካ ወዲያችን ዞር እያሉ መቅሪብ ላይ እያሳቁኝ ነበረ። እራታቸውን ሳይበሉ ለጥ አሉ በየቦታው ኗርም አማርም። እኔ ብቻኛ ሁን ያለሁት ማለት ነው። ተኝተዋል እነሱ እና ውድ ቤተሰቦች የምወዳችሁ የማከብራችሁ ሰላማችሁ ብዝዝት ይበልልኝ በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን እያልኩኝ በዚህ እሰናበታችኋለሁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛ ላችኋለሁ። ሀበይቢ አትጨናቁ። ለሚሆነው ነገር ለነሳችሁ ነገር አልሐምዱሊላ፣ ለሰጣችሁም ነገር አልሐምዱሊላ እያላችሁ አላህን አመስግኑ። አላህ አመስጋኞችን ይወዳልና ሀበይቢ ሁላችሁም እንግዲህ በያላችሁበት የከበደን የሚያቀልላችሁ የተጨነቀችን ምሩ አላህ ይፈርጃችሁ እያልኩኝ
ደህና ሁኑልኝ ወዳችኋለሁ አከብራችኋለሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ